ويت أمر عند زي هذا رجش نمتي بتأمي متجرم يترجمش بالجي أو لكنش عندهم كوزين داين نادد بلن نجرونا قلل نونجي سرام ما بتأمي ميا بجن نبر تقل جالش عندي بيت أجرنا مشت كبابو سرام يتأيقه أجر مشم أو ستايو يا كوزي هنا تعال مراتم بزوب الريلو دمو مسوم يسالتشات نو سلازي هبتام مات مدسنيات اندزانو نغرو اي ادرسنو باكش لك اندزي ماينس سوتش allo بتام يغرمال كوزي منم مال بدلاتم بمنم حساب طرو سرال سراچم اسوا گدالات يمسلشال اندوم بسوا مكنيات كوزي چگر وسط على مغباتو دلنيا سلا هونا نو او زاري بتيوم ماما بتام ترگاكتو نبر لزي نبدأ ولا شيء تفترون نجرشات؟ أي لم نجرت له ما تي تفترون نجر نجرشات أيضا؟ أو نك أنا كارجيلا. سلزي يعني زر زر ورئاس فلا جيد له. قن لما نيوم بتدوينا بتنا جرت أرونو. زارين يوم ست دولة ليش ندم ما تانا شيء ينجرشي نبر. قدم ودا بيت يجا بتش سماي ستروت سلا يشات بتأم تتعرض رالج. السؤال لا من موري لاتم. بك أوري أهول لكوزي بتشانو. ده زي بالم. ونتين نوما. لا سواني ككوزي وري من جنة باللفة منم تكمل لني سلاني منم قد اللاتم جن عنشين دابا اللفة وما تعند الزاكة هونش اما اني اندي تمالونكم كلهم نقر قلصنو هي نس السما دستنيانو متونو عنشي من مالتشنو بات ام نيزنتشو اسم السينتش يمت قبابتك ادادانو متفلقو اهون وده كوزي كالتت اقاتش منالتش بيين ይሄን ይተፈጠረ እስቲ ለኔም ንገረኝ ተውባ አካባ እንዴ ተዋሉ እየውል ሌላ ነገር ከመፈጠሩ በፊት ንገረኝ እንደዛ ይሳሳህላት አማች በኩዚ ላይ ስትማግጥ ነበር እሱን እንኳን በደንብ እርግጠኛ አይደለም እኔ ከመጀመሪያው እንደዛ ስል ነበር ወይ ክብሩ ይስፋ እሱም አጋለጣት አሁን የታባቷ እንደምትገባ ያታሉ ፈጣሪ መስከን ተመስከን ሴትዮ ያምሻል እንዴ በልጅሽ አዘን አንቺ እንዴት ትደሰቻለሽ فتاري ستا مسجني تنش عطافري كامة تامة تعتشا شايم ايه ورينيا كما تشيدو نقراتشو دمو تو سين تعلق اهتم ببالو مكنيات حزن انداي غودات بلو بيتو امتتواتال اندوم نيشالو الله تو سين بطام يتقدس سو نو بدن بنجي يتينيا وند نو اندزا ميادرغو اندوم نادراچو اتو سامي منا لا نغريش ودس راشيجي ازي من تغتار يالش يكرتا سرا اسفتاوش كنا عندي ما نغريش نغر نبر انزين لانشين يا متاو تباكش تقبي انكي عايز فلقم نبر اكو امسغنالو كن منم شجر يلو وزيرو قلتانني يكرتا لطايقش نبر امتاتي كزي وفيتي نغرشي نغر نبر كوزي يمي فلقون نغر اي طايق امبلشي نبر تساسات كوندي انا لكنش كوزي نكاني بلت آنشي سات رجوات كريم من البات ككيمري غار سلمتاوري هنا كوزي وستوني دبكان كاني غار بزو ما يورا دبكنو شجر تفترو نبر دس مايل نجر تفترو نبر
ሁሉንም ነገር አውቃለሁ ሳሚ እያንዳንዱን ነገር ሰምቻለሁ እሺ ከሰማሽ አይቀር ከኩዚ ጀርባ እንድትሆኚ ልጠይቅሽ ነው ሐሳቤ ሁላችንም በአንድነት ከሱ ጀርባ መቆም ይኖርብናል ወይዘሮ ጉልተን ባክሽ ስለሱ አታስብ ከኔ የሚጠበቅ ነገር ካለ ለማድረግ ዝግጁ ነኝ ለጊዜው ነው ፍቺው ሲያልቅ ኩዚ ነፃ ይሆናል ብቻ የባሰ ችግር እንዳያጋጥመው መጸለይ ነው ያለብን ችግሮቹን ቀስ በቀስ እንፈታቸዋለን ምንም አታስብ እሺ እሺ እንዳፈሽ ያርገው ግን ቤተሰቦቹ አጥሩ ሰዎች አይደሉም የነሱን ችግር እንዴት እንደምንወጣው አላውቅም ይቅርታ ግን ያ እናንተን የሚያሳስባችሁ አይመስለኝም ሲማይ ትጨነቅበት ለእናትና ለአባቷ ምን ብላ እንደምታስረዳ እሷ ትወጣው እንጂ ኩዚን በዚህ ማሳሰብ አያስፈልግም እውነት ብለሻል እና ስለዚህ ነገር መጥቼ ይቅርታ ጠይቅሻለሁ ያልኩ ብዙ ጊዜ ፈጀብኝ በመሃል ደግሞ ሳይታሰብ ይሄ ግራ የገባው ነገር ተፈጠረ እና ልክ ነህ ይገባኛል እስካሁን ስላስቀየምኩሽ ይቅርታ አድርጊልኝ አትጨነቅ ምንም ችግር የለም አቶ ሳሚ እሱ መልካሙን ያመጣላችሁ አመሰግናለሁ ደህና ዋይ ደህና ዋል እሺ እኔ ቆንጆ እንዴት ነሽ? አሁን ስብሰባ ልገባ ነው። ይሄ ለንግዳችን በጣም ወሳኝ የሆነ ስብሰባ ነው። ትቼ ጠፋው አይደል? ምንም አትጨነቂ እኔ የምፈልገው ያንቺ መዳን ብቻ ነው። ስለሌላ ነገር ምንም አታስቢ እሺ? ከተሻለሽ በኋላ ምን ይመስል ስለ ቆንጆ ራት ጋብዝሻለሁ እሺ? እሺ የኔ ፍቅር እስከማታ በደም ይሻለኛል። ደህና ወይ የኔ ፍቅር? ደህና ዋል ወደ ስብሰባ መግባት አለብኝ አንተ መጨረስ ትችላለህ አዎ ግን በእጁ ከመንሰጠው ደሞ ሌላ ነገር ከመፈጠር ደውለን የባንኩን ቁጥሩን ብንጠይቅ አይሻልም ነበር እንዴት ይሻላል ትላለህ እንደፈለጋችሁ እሱ እንግዲህ እናንተ ምርጫ ነው የሚሆነው ወንድም የቢዝነስ ካርድ የለህም ስጠኝና እኔ ልደውልለት አንተ ከሱ ጋር ጊዜን ከምታባከን እኔ ልጨርሰው አየው ሰውየው አንድ ነገር ያደርጓል ብሎ ፈርቷል ነገርኩ እኮ እኔ ጫፉን አልነካውም ሞይ መሰልኩ እንዴ እኔ አልነካውም አልኩህ እኮ ለዛ ብዬ አይደለም አይደለም እንዳያሳስት ብዬ ነው በቃ ቃሌን ሰጥቻለሁ ከአሁን በኋላ ወደዛ ልመለስም ደግሞ ዛሬ ልክ አይደለም ምን ሆነ ነው የፈዘዝከው ቡና ነገር ልጋብዝህ ቆይ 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 የምን ስብሰባ ነው የምታወራው ስለ ስራው ነው አዎ ታዲያ ብቻ እንዳትሆን ለምን አብሬ አልሄድም አይ በእውነት አላዋርድህም ጉኒ ምንም ነገር አልናገርም አርፌ ዝም ብዬ ብቻ ቁጭ እላለሁ ስለዛም ጉዳይ መነጋገር ይኖርብናል የምን ጉዳይ አሁን አይደለም እናወራበታለን ለምን አሁን አትነግረኝም ሌላ ጊዜ አልኩ እኮ ደህና ዋል ጉኒ ምን አለበት አሁን ብትነግረኝ ችግር አለው ሌላ ጊዜ በሊቅና በቃ ወደ ስራችን እንመለስ እንሂድ የተረሳ ነገር ጠበቃ ያስፈልገኛል ወይ ለሱ ነው እንዴ የሴዛ ወንድም እኮ ጠበቃ ነው አንተ ደግሞ በደንብ የምናቆም ሆነ የለበትም እሺ እንደሱም ካልክ ሌላ እንፈልጋለን ከተማ ሁሉ ጠበቃ አይደል እንዴ በልሽ እንደምናደርካ ተቀበል ደናደርሽ ያባ ተጻፊ ደውላ ነበር ያ አራት ሰዓቱ ስብሰባ ወዳንተ ድርጅት ተለውጧል እሺ ሌላስ ቆይ ተኩስ ቡና ላምጣልህ አመሰግናለሁ ትላንትና ግርግር ነበር አይደል አንተና ኩዚ በመንገላታታችሁ አዝኛለሁ እኔም አዝኛለሁ ሰውየውን ታውቀዋለህ ጓደኛህ ነው እንዴ አይ እንደዚሁ እንተዋወቃለን ጂም ውስጥ ሳየው ሰላም እንባባላለን እንጂ ብዙም ትውውቅ የለንም እሺ የተፈጠረው ነገር ትንሽ ግራም ያጋባ ነው
گونیم سل نگاروی سموت لانتنه. کوزی بزوق زی سل راسو گدای لسوت چای آورا. آلفرد باد. یه لمانمی می نگار گدای دللا. من دننه نگارو. منم ما دللا. کمره ابو ناونلا تارگیلا. آن تا سویه میسترنیا هنگنده. آهن آهن ما به سوچ آتا محل. هولی مگابانو یه مسئله نیالو. ایل کبب. کتن آن تا جمبرالاییو منو. سلام لو. تنش بهت سب گودس لگات من. ممت اصل چال کم گناهن. هولم نگرت فتول. ملکا. سلام لو. اندیت نش. زاری بانوت می‌دم. اگر او سلام نه، من نه. اما ما تندی. من اوکی. سعی کن ایکارم باکش. آن دیگه زیب چاچن انتتین. لنی نالانچی بیای از گاجوت پروگرام آلی. لطوسانو کنات من گذاز زاوک آلم بلن و دوچی نید نه. آنچه اندکی لی نکست گفتش. اتوزیای یه تکات تلش تاگج میلش. گن سوش لیلا نگر بی مثل چوس. گدیلشم. لامیت ایکون خلو. یه سرگک آوچ لین گذازانو نلاتشو آلن. عیسوس. منم سلزی نگر عیس ما. گونیس. آهن ات چنگی است نگر لنی تیو. اش. گریب آلا فون در نگر کوچنو. یه نیاگا ویا به طور کوچ چات هو سونی میکاره دلم. یه مرت بتله ایو بروک مسراق. نه به طور کی ریپابلیکوست. به میگویی یه نگری بوته چیست؟ بکارم این نتیمی گفتم نه، بتلیک اتراد درجای میکاربیونال. من دنو چگرو تاریا، آدیس بالات دارو چلگزینده تگابون نه، کالتس مامونده تفاتونو. بکا، حالت آتامن. یالو چگرینو. یک ارتباط مالبال. یه یادتو سومر سلک نو. آو. سه چهول تا کاربیلین تیچالش. لاتنش گودایی فلگی آچونه بر. یک ارتباط سومر کبی روی تناتشو. آفی آچونه ملکت کارلوت. آشی. علی داولونه بر بیلی. باتام لاتو بکو گودای سلام فلگا چاو. اندی داولولی نگاره چاوش. آهن بد داول کوت کوتار بی داولولی. لیاگنیو نیشلالو و امدمو با حالا درک میمکرالو اشی دنوای اشی چاو دنهونی اشی چاو سلام. اندیلم متاش. گونی لانگر رو فلگی نبر. گونی سکام بیروال گپا. دانا. گوش بیه تاب کارلو. لمانم داد نگریشی. ازی منوری منم دیوکال فلگم.
ነገሮች እንዲሁም ተበላሽቷል ያንቺ መጨመር አስፈልገው ቀደም ብለን እንደተነጋገርነው ነው ጥምዙን በግንባር ቀደምነት የማከፋፈል አላማልን ያ ከሆነ አሁን በየመንገዱ የሚገኙት የጥምዝ መቸርቸሪያ ሱቆች ከስራችን ጋር ስለሚጣረሱ ለስራችን እንዲያመችን መነሳታቸው ይግድ ነው ማለት ነው ጣፋጭ ጥምዝን በለው ጥምዝ አው ጥምዝ ጣፋጭ ጥምዝ ጥሩ ስም ይመስለኛል ከቅርጾ ጋር የሚስማማ ስም ነው አንተ ዝም ብለህ ራስ ድርሻ ላይ ብቻ ተኩር እዚህ መተመወሰን ያለብን አንዳንድ ነገሮች አሉ የአርማው ቦታ እኔ ደግሞ ያሰብኩት በታሸገ መልኩ ለሱፐርማርኬቶችና ግሮሰሪዎች ብናከፋፍል ያዋጣናል በሐሳብ ደረጃ ማለት ነው አንድ ላይ መሆን አለብን ሁላችንም አንድ ላይ ይሳካልናል ከዚህ በላይ ቆየ ሊያር ነው ቆይ አንዴ አቤት የት ነው የት ሆናለሁ ብለህ ነው ውልና ማሰርጃ ነኝ ለፍቼ የሚሆን አንዳንድ ወረቀት እያሰባሰብኩ ነው ትንሽ ቆይቼ አንድ ስራ ስላለኝ ወደ ሱቅ እሄዳለሁ ምነው በሰላም አይ ሰላም ነው ነገ ፕሮግራም እንዳትይዝ ወደ ቢሮውና ስብሰባ እናደርጋለን እሺ ችግር የለውም መጣለሁ ስብሰባው ስለምንድነው አታጓጓኝ ነገረኝን አልዘጋጅ ስለ ወደፊት እቅዳችንን እናወራለን ስራችንን እንዴት መቀጠል እንዳለብንና ቀጣይ እርምጃችንን እናወራለን እሺ መጣለሁ ስብሰባው እንዴት ሆነልህ አንተ በመስፈልገው መልኩ ሄደልህ ምንም አይልም በቃ ለዘጋው ነው እናወራለን በልቻው እዚህ ጋር ፈርም ማታ ስንገናኝ ማውራት እንችላለን እዚህ ጋር ስለሆነም ጉዳይ ማታ ተነግረኛለህ አልችልም ማታ ምፈጽመው አንድ ጉዳይ አለኝ ባኑ ጋር ሄዳለሁ ነገ ቢሮና እና በስነ ስርዓቱን እናወራለን እንደ ስራ ፈጣሪዎች መወያየት ያስፈልገናል ደና እሺ ደናዋል ነገ እንገናኝ በቃ ጨረስኩኝ ማለት ነው? አዎ ጨርሳለሁ። እሺ በጣም ነው የማመሰግነው። ምንም አይደል። ደህና ዋሉ። እሺ ጨረስክ? አዎ። የውክልና ወለሽ ፊርማዎች ምናምን ሁሉም ተሟልቷል። ከኛ የሚጠበቀው እነዚህን ዶክመንቶች ለጠበቃው መስጠት ነው። ግልግል። ሰማሊ። ለሰውየው ደወልክለት? አዎ። አንተን እየጠበቅኩ እዚሁ ደውዬለት ነበር። ጻፊውን አግኝቻታለሁ መልእክቶቹን ማግኘቱ አይቀርም ሲፈልግ ይደውል ጉኒ የማናገርህ ነገር አለኝ እሺ ስራ ስትጨርስ ወደ ቢሮ ብቅ በል እሺ መልካም ስራ ሲማይ መታለች እዚህ ጋር አውርደኝና አንተ ወደ ሱቆች ሂድ የሆነ ጉዳይ አለኝ አንዴን ጨርስና አብረን እንሄዳለን ምን ይሻልሃል ዝም ብለህ ስንጓተት ጊዜ ከመናባክን የሚገርመኝ ከድሮ መጓተት ተወዳለህ ሁለታችንም እዚህ ከምንሆን ብንለያይ ይሻላል በእናትህ አታካብድ ችግር የለውም ጨርሰናል እኮ ረስቼው ምን አለ
በቃ የፍች ፋይል እንደሚከፈት ነገረኝ። ተገላገልኩ። ግን እውነቱን አልነገርኩትም። ምን ምን? እና ማውለታችንም ከተስማማን ፍቹ ባንዴ እንደሚያልቅ ነው የነገረኝ። ደስ ሲል። እዚህ ጋር አውርደኝ። አይሆንም። አሁንማ ሁሉንም ነገር አብረን እንጨርሰዋለን። ጀመረ ደግሞ። ሰውዬ ነገርኩ። እስኪ በእናታ ተከራከረኝ። ካልክሽ ይቅርታ፣ እኔ እናንተ ለብቻችን የምንነጋገርበት ቦታ አለ? ሁሉንም ነገር አውቀዋለሁ። የኔ መኖር አያሳስብሽ። እሺ፣ እኔ ግድ የለኝም። ግን ጉኒ፣ በኋላ የምነግረው ነገር ሚስጥር ስለሆነ ሊያስደነግጠው ይችላል። ነገሩ የቤተሰብ ጉዳይ ነው። አንቺ ደግሞ የኩዚ ቤተሰብ አባል አይደለሽም። የማታውቂያቸው ሚስጥሮች ሊኖሩ ይችላሉ አይደል ጉኒ? ተሳሳትኩ? ኬምሬ፣ አንድ ጊዜ። እሺ። እሺ፣ እየሰማሁሽ ነው። ትሰማኛለህ? እንደዚህ በቀላሉ አንላቀቅም። ከቤተሰባችሁ ህይወት ውስጥ እንደ ርካሽ ዕቃ በአንድ ጊዜ መንቅሬ አታስወጣኝም። ሲማይ፣ እኔ ሳሎን ያስወጣሁሽ የፈታሽ ወንድሜ ኩዚ ነው። ኩዚ እውነቱን ምንም አልተረዳም። እኔና እሱ አልተዋወቅንም። ከሚገባው በላይ ንቆኛል። ሁሉንም ችግሮቹን በጸጥታ ተካፍየዋለሁ። እሱ ግን አንድ ትንሽ ችግር ስላገኘብኝ አልታገስም ብሎ ሊያባረኝ ነው ፍላጎቱ። ግን እኔ እንደዚህ በቀላሉ መባረር ተራ ሴት አይደለሁም። ምንድን ነው የምትፈልጊው? በእርግጥ ኩዚን በግድ አልይዘው፣ ግን ከፍቹ በፊት የራሴ ቅድመ ሁኔታዎች አሉኝ። እኔ ከሌባ ጋር አልደራደርም። እሱ መብት ነው፣ ግን ያንተ ሚስጥር በእጄ ይዣለሁ። ምን ታደርገኛለህ? ምንም ማስረጃ የለሽ። ጥርጣሬን ለመፍጠር ማስረጃ አያስፈልገኝም። ትንሽ ጥርጣሬ ብቻ በቂ ነው። ይህ ድርጅት እኮ የቴክኖ ጉልቤት እየመሰለ ነው። ይቺ ልጅ የት ነው የምታውቃት? ሲማይ፣ የኩዚ ሚስት ነች። ምን ፈልጋ ነው? ያው ነገሩን እያስተባበለች ነው። ምን ይሻላታል? አሁንም ይሄ ውሸት አለቀቃትም አይደል? አዎ፣ ይሄ ነገር እስኪያልቅ ድረስ በሰላም ብንይዛት ነው የሚሻለው። አንቺ ደግሞ ለኩዚ መምጣቷ እንዳትነግሪው። ለምን? ምክንያቱም ኩዚን ታውቂዋለሽ። በዚህ ተናዳጅነቱ ይህን ሲሰማት ተበሳጭቶ ሄዶ የሆነ ነገር ሊያደርጋት ይችላል። አንቺ እንዳልሹ በጥንቃቄ ይዘናት ነገሮችን መጨረስ አለብን። ኩዚ ደግሞ ለዚያው ነው። ስለዚህ እኔ መሀል መግባት አለብኝ። እሺ፣ እንደፈለክ። ካንን አናገርሹ? አዎ፣ እሱ ምንም አልተናገረም፣ ለሌሎችም አያወራም። እሺ፣ ይሄን ነገር በተቻለ ፍጥነት መጨረስ ይኖርብናል። መጣው። አበባ ተልኮሎታል። በስተት ሳይሆን አይቀርም። አይመስለኝም። ለሲማይ ቴክኖግል ይላል። ምንድን ነው ይሄ? መልካም ምሽት። መቼም ብቸኛ አትሆኝም፣ እኔ ያለሁልሽ።
እቺ የማትረባ ትንሽ አታፍርም? ማናት? ሲማይ ሄሎ ሄሎ ሱመር እንዴት እንደዚህ ታደርጋለህ? ምንድነው ደውልልኝ? ምን አይነት ሴት ነሽ? እ? አንቺ ምን መፍራት የለሽም እንዴ? ትሰሚኛለሽ? ሁለተኛ እንዳደውልልኝ ገባሽ? ሱመር እኔ እኮ ዝም ባልኩሽ እኮ አንቺ ሴትዮ ለምንድነው ማሰሚኝ? ሰይጣን አንቱኝብኝ። አበባ ስትልክልኝ ታዲያ ምንድነው የምትዩ? የምን አበባ? እኔ ላንቺ አበባ ገዝቼ የምልከው? እናንተ ብደታችሁ በቤተሰብ ነው እንዴ? ለመጨረሻ ጊዜ ልንገርሽ፣ አትደውልልኝ፣ አትድረሽብኝ። ሂጂና ሞይሽን ፈልጊ። ትሰሚኛለሽ? የሚገባሽ ከሆነ ስሚ። ተግባባን? ምንድነው የምትል? አበባ ልከልኛል እኮ ነው የምትለው። አትገርምም? ስማ አንተ ሰውዬ፣ ምን አይነት ሴት ነች ባክ ያጋጠመች እ ባንድ ጎን ያ፣ በዚህ ደግሞ እቺ። ወይ ወንድሜ አይዞክ፣ ያጋጥመ ቀልድ መሆን አለበት። እናንተማ ምን አለባችሁ አላግጡ። እነዚህ ሙጫዎች ላይ ላይ ተጣብቀው እኔን ያሳብዱኝ እንጂ አጮርባሪ ነገር ናቸው። ግን መጀመሪያ ምን እንደሚፈልጉ በደንብ ማጣራት አለብህ። ስልኩንም አላውቀውም። ጥሪዎችን ወደ ጻፊ ስልክ አዛውሬዋለሁ። ታዲያ ምን ችግር አለ? ደውልላታ። አዎ ደውልለት እስቲ ሚለውን እንስማ። ረሰብየው ዛሬ ጀግና ሆነሃል። እስከ መጨረሻ ብትሰራ ጥሩ ነው። ሁሉንም አስገባዋል። እንዴት አድርገ ባክ፣ እቃዎቹ ካንተ ቆመጥ በለጡ እኮ። ጋይ ሳሚ እባክዎ ልጆትን አንድ ይበሉልኝ፣ አለበለዚያ እራሱን ነው ማሸከም። ቶሎ ቶሎ በል። ጨርሰናል አባዬ። ሌላ የሚሰራ ስራ አለ? ለኔ ነው። የለም። ወደ ቤት ነህ? እኔ መጣሁ፣ አብረን እንሄዳለን። አይ ካሪ ጋር ነው የምንሄደው። ትንሽ ቆይቼ እመጣለሁ። አታስብ፣ ጠዋት በጣም ትልቅ ስብሰባ ስላለኝ ዛሬ ብዙ አላመሽም። እሺ፣ ደህና ደር አጎቴ ሳሚ። ደህና ደር። ቤት እንገናኝ። ደወለ። አንሳው። ሄሎ ጌታው፣ ስትፈልገኝ ነበር? አዎ፣ ለጸሐፊ ብዙ መልእክት ትቼልህ ነበር። ምን ፈልገህ ነው? ስማ፣ ምንም አልፈልግም። ካሳውን ልከፍልህ ነው። አትለኝም። ትሰማኛለህ? እኔ ዝም ብዬ ዳማ በዛ ሰው አይደለሁም። እሺ፣ ብሩ ተዘጋጅቶልሃል። የት መጥቼ? እሺ፣ አሁኑን ልትሰጠኝ ትችላለህ? ደህና፣ የት ነህ? አዎ፣ አውቀዋለሁ። እሺ፣ መጣሁ መጣሁ። ጠብቀኝ። ደግሞ ምንድን ነው የሚለህ? ብሩን አምጣልኝ ነው የሚለው። አንተ ወደ ቤት ሂድ፣ ብሩን ከሰጠሁት በኋላ ተመልሼ እመጣለሁ። ናባክ ኩዚ፣ የበለጠ ችግር ውስጥ እንድትገባ አልፈቅድልህ። ናባክ መኪና ውስጥ ጠብቃለሁ። በቃ አልወጣም። ደግሞ ቤት ሂጅስ ምን እሰራለሁ? አብረን ሁሉ ነገር እንጨርሰዋለን። በልና ቶሎ ፍጥን ግባ። ታዲያ ብቻሽን ስትሆኚ መድኃኒትሽን መውሰዱን እንዳትረሺ። አደራ ራስሽን እንዳትጎጂ። አይዞ፣ ሁለት ነርሶች አብረውኝ ይሄዳሉ። ሶስታችሁም ናችሁ የምትሄዱት? አዎ፣ እኔ፣ እማዬና ቬነስ። ምን ነው ሁላችሁም ሄዳችሁ? የተወሰኑ ዲዛይነሮች አዳዲስ እቅዶቻቸውን ለማሳየት ግብዣ ስለላኩልን እስቲ አንድ ሁለቱን እንይ ብለን ነው። እሺ፣ ሀሳቡ እንኳን ጥሩ ነበር፣ ግን ዛሬ ከቤቷ እንኳን መውጣት ያልቻለችን ሴት እንዴት አድርጋችሁ ነው በአውሮፕላን አሳፍራችሁ የምትወስዷት? አየሽ፣ ገና ቀለበት ከማሰራቸው ስትወስጃት ሆዱን ባርባር አለሁ። አይ እንደዛ ሲሆን ለጤንነቱ አብዝቼ ስለምጨነቅ ነው። የእኔ ፍቅር ሴት ልጅ ምንም ቢያማትም አዲስ ልብሶችን ከመግዛት ሞትም ቢሆን አያግዳትም፣ ለዛውም የሰርግ ልብስ። እሺ፣ ለጤናሽ የሚያስቸግርሽ ከሆነ እኔም ቅሬታ የለኝም። እንዲያውም ለተወሰኑ ቀናቶች ብትዝናኝ ጥሩ ነው። አመሰግናለሁ። አንተም ስራ ስለሚበዛብህ እሷ ስራ ታስፈታሃለች እንጂ ምንም አታደርግልህም። ውሉን ተፈራረማችሁ? አዎ፣ ፈጣሪ ይመስገን። ግን ዛሬ በጣም ደስተኛ አትመስልም። ምን ነው ሲማ ያበሳጨች እንዴ? ሲማ ይመታ ነበር እንዴ? አዎ፣ ትንሽ የቤተሰብ ጉዳይ ነበረን። ኩዚና ሲማ ሊፋቱ ነው። አ
በጣም ይገርማል። ከመቼው ተጋብተው ለመፋታት ደረሱ? አዎ ድሮንም እንደሆነ ነበር። ይቅርታ አድርግልኝና በመፋታታቸው ምንም አልከፋም። ግን አሁን ሲማይ አንተን በግል ልታናገርህ ነው የመጣችሁ። ፍቺው ላይ ችግር ለመፍጠር አስባ ነው። አይ ተስማምቷል። ያለ ምንም ችግር ፍቺው እንደሚጠናቀቅ ያሳዝናል። እንደ ሐሳባቸው ያድርግላችሁ። መጣው እዚሁ ጠብቀኝ። አብሬል ተጣቀው አይደለም የምገባው። እሺ አፍጥራ። ብሩኖ ሩሬ ለተመለሳለሁ ጠብቀኝ አልቆይም። ሰላም ሰው ቀጥሮኝ ነበር። ማን? ሱመርቴስ ካን። አቶ አሊነ? አዎ ልክ ነህ። ቦታውን ታውቀዋለህ? አይ አይ ናላሳይ። ይሄ ነው እንዴ ደወደበ? ይስመንት እንደምን አመሻችሁ? ሰላም። ነገሩን በሰፊት ከመናደርገው ለብቻችን ብናወራ የተሻለ አይመስልህ? አንተ ጓደኞችን ሰብስበህ አይደለብህ ያበጠው? እነዚህ ደግሞ የኔ ጓደኞች ናቸው። ስለዚህ አትጨነቅ፣ ምንም ችግር የለውም። ስማንተ እንደዚህ ምን አወጣጥራል? ምን አልከ አንተ? ሰምታል። ይሄ ሁሉ ትብይት የት ለመድረስ ነው? ብርህን ተቀበለኝና ልሂድ። ያንተን ክፍት አፎች የምሰማበት ጊዜ የለኝም። እንካ። ምንድን ነው አላማ? ምን ፈለክ? እስቲ ንገረኝ። ስለምንድን ነው የምታወራው? አንተ ነህ እንጂ ባለትዳር ሴት ስታማግጥ ተይዘህ ልክ የገባኸው። እኔ እድሜ ለኩዚ የምፈልገውን አግኝቻለሁ። ልጅቷ አሁንም እየደወለችልኝ ነው። ምንድን ናችሁ እናንተ? እንደዚህ እያደረጋችሁ ከሰው ብር መሰብሰብ ነው አላማችሁ? ሰው የምትናገረውን እየተጠነቀቅ ምን ለማለት ፈልገህ? አንዴ ተረጋጋ፣ ተረጋጋ። እንካ ይህንኑ ሰድና ሴትዮ የምትልክልኝ መልእክት አንበብ። እይ። ላገኝ ይፈልጋለሁ። መች ነው እንደገና የምንገናኘው? የቤተሰቤን ጉዳይ ጨርሻለሁ። ቅዳሜ መገናኘት እንችላለን። የጥሪውን ሰዓት ተመልከት። ዛሬ ደውላልኝ ነበር። ታያለ፣ እኔ ሳልሆን እሷ ነች እያስቸገረችኝ አለችው። እሷም እንዳንተ የተረገመች ነች። ተጠንቀቅ። ይህ ቦታ አንተ እንደምትፈነጭበት ጠላ ቤት አይምሳለ። ስርዓት ያዝ። እምቢ ካልክ ደግሞ አሳያለሁ። ምን እንዳታመጣ ነው? እና ደግሞ የጭባ ጓደኛ ሌሎቹን እየዞረ ከመደብደቡ በፊት ዘለዛላ ሚስቱን ስርዓት እንዲያስዝ ንገረው። ማንን ነው ጭባ የምትለው አንተ? አንተ የማትረባ ልክህን ነው ማሳየ። ልቀቁኝ ባክ። ወደዛ ልቀቁኝ። ወንድ ከሆናችሁ አንድ ባንድ ኑልኝ። ሞክሩኛ። አይ ሰላም ነው፣ ምንም ችግር የለም፣ ችግር የለም። በያላችሁበት ተዝናኑ። ሰላም ነው። ማን ይሁንክ መሰለ? አንተ የውሻ ልጅ አገኘሃለሁ። በለው አንተ የውሻ ልጅ። እናት ወድ ብትገባ አታመልጠኝም። እሺ እያንዳንዳችሁ አታመልጡኝም። ልቀቁኝ። እንደዚህ እያደረጋችሁ ከሰው ገንዘብ መሰብሰብ ነው ስራችሁ? ሲማይ ወጥመን መሆኗ ነው? ተናገር። በለው የኔ ውሻ ልጅ። Ugh!
متاججلوتن اجاجلو سوچن اندي ممطبط تودالاچو ايدل انت نه چاچبا سو انديت اندمي بطبط اسايالو انت يماتربا ايه لمكيناي نو ايه دمو لا ملطي سرا تنس تنس جنا بزو يقرحال واغان القمسكم تنس ወዴት ነው? ይቅርታ ወንድሜ። ጓደኛዬን ፈልጌ ነበር። ሱመሬ የሚባለውን ሰውዬ ሊያናግር ገብቶ ቆየብኝ። ቆይ ሌለ። እሺ። አለቃችሁም ልቀቁኝ! ልቀቁኝ! ዞርበል! ና ተውሻለች አይደለም ቆይ ላስረዳ አይደለም ቆይ ራሱ ነው ተናባ ቆይ ላስረዳ ቆይ ላስረዳ ወንድሜ መጣ ኩዚ ኩዚ በፈጣሪ ተው ተው ኩዚ ተው ተው በቃ ኩዚ በቃ ኩዚ እንዴ ሞተብ ኩዚ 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 በቃ ኩዚ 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 በቃ ይሞተባ አናበል ሰማኛል አንተ ውሻ ሱ ማለት እኔ ማለት ነኝ እንዳደርሰት ምንን ሰማኝ አይደለም ደናና አለ አለ እነዚህ ማይረቡ አይዞ ና ቀስበል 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 ስማ ሆስፒታል እንሂድ አይኔ አልገለጠም አለኝ ቆይ እስቲ ምንም አትሆንም ከበረዶ ጋር ይሄንን አይኔ ላይ ሳረገው ጠብጣቱ ይቀንስልሃል እስቲ ሊዮ ምን ልታደርገው ነው አንበባ ትረዳው እኔ ከደብደብ በኋላ የምጠቀምበት ነው መቼም ከዚህ የተሻለ አታገኝም ላድርግልህ ጥሩ አንተም አይን ላይ አድርገው ፊትህ ስዕል ነው የሚመስለው ምላስ አይሞትማ እግሬ እንዴት ነው? እግሬ ደህና ነው። እዚህ ጋር ነው የሚያመኝ። አንተ እንዴት አድርገው ነው የረገጡኝ ግን? ማደንዘዣ ወሰድበት በሚቀንስላ። አይዞ እንደሜ። ስማ ኩዚ። እያበድክ ነው? እንዴት እነዛ ሰዎች ላይ ለድብድብ ዘለት ገባለህ? ቦታው ላይ የተመልካች ቦታ ስለሌለ። እኔ ተሳትፎ ላደርግ ብዬ ነው። ደግሞ አንተ እየተደበደብክ ጸጥ ብዬ እንደ ቦክስ ተመልካች ልቆም ነበር? ደራስ ነፍስ የለም አጣሰቀኝ ባከ ምን አሰበ ነው ግን ሰዎቹ ፈሪ ባይሆኑስ ኖሮ
መሳሪያ ታጥቀስ ቢሆን ኖሮ የሰይጣን ጆሮ ይደፈንና አንድ አንደጋ ቢደርስብስ እንዴት በጭፍኑ ዘለ እነሱ ላይ ተገባለ? ለማረባው ለኔ ስትል ብትሞትስ? ግን አልሞትኩም። በቃ ለሰዎች ራስን ለመሰዋት ስትል ነው የምትኖረው? ለጉኒ ስትል አራት አመት ታሰርክ። ዛሬ ለአሊ ስትል አራት ወጠምሾች መሃል ዘለገባ። ስለ ጉኒ ነው የታወቀ? ሲማይ ነገረች። ይቼም ማትረባ ስንት ነገር አብረን ያሳለፈን ሰዎች ይሄን ጉዳይ ከሷ መስማት ነበረብኝ? ይሄን ሀልኔ ላንተ ባዳ ነኝ? አንተ ብትሆን ምን ታደርግ ነበር? መቼም እንዳንተ የጅል ውሳኔ አልወስንም። ቢያንስ ስለ ነገሩ ቁጭ ብዬ አስባለሁ። የወጣትነት ጊዜ ለሌላ ሰው ብዬ እንደማላባክን በእርግጠኝነት እነግርሃለሁ። እናትናት እንደዚህ እንድታደርግ ያለች? ማንም አላስገደደኝም። ማንም። በሚቀጥለው ቀን የዩኒቨርሲቲ ፈተና ነበረበት። ፖሊሶቹ ያን ምሽት ቢያስሩት ኖሮ እድሜ ልኩን የለፋበትን ሁሉ ገደል ይገባ ነበር። አዎ፣ እኔ ግን በወቅቱ ምንም አልጠቅምም ነበር። ያ ባይሆን ኖሮ እሱ ያንተ ኑሮ ይኖርልሃል? በቃ ስላለፈ ነገር አናውራ እባክህ። ሌላ ወሬ የለህም እንዴ? ሌላ ነገር እናውራ። ህይወትን ገደል ከተ ስላለፈ ነገር አናውራ ትለኛል? ስማ አሊ፣ ታላቅ ወንድሜ ነው። ይሄ ነገር በእኔ ላይ መጥቶ ቢሆን ኖሮ እሱም እንደዚህ ነበር የሚያደርገው። ለእኔ ብሎ አለምንም ማቅማማት ይታሰርልኝ ነበር። እርግጠኛ ነህ አሊ? አዎ እርግጠኛ ነኝ።